ጉሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ ዳጉ አነስተልን ውድ አድማጭ ተመልካቾቻችን የሁሌ ዳጉ ዝግጅታችን ነው ጀምሯል። በዳጉ ዝግጅታችን ዛሬ የዳጉ መስታወት ዝግጅታችን ለየት ያለ ፕሮግራም ይዞላችሁ ወደ እናንተ መጥቷል። ሳምንታችሁ እንዴት ነው? ካደጋና ካካል ጉዳት የጸዳ ሳምንት እንዲሆንላችሁ ሁልጊዜ እንመኛለንና ሁላችንም ያካል ጉዳት እንዲፈጠር ማናችንም አስበን አቀደን የማናመጣው ስለሆነ ድረስና ጠቃሚ ነገርም ስላልሆነ አንመኝም። ግን ደግሞ ሰዎች ከራሳቸው ከመጠበቅ በሽባሽ ወይም ደግሞ ከአቅም በላይ በሆነ አጋጣሚ ሰው አካል ጉዳተኛ ሊሆን ይችላል። ይህንን የአካል ጉዳት ተቀብሎ ደግሞ ቀጣይ ህይወትን በተለየ መንገድ የመኖርን ክህሎት ለማዳበር እና ሁላችንም ለዚህ ጉዳይ ዝግጅት እንዲኖረን ከዛ ባለፈ ደግሞ አሁን አካል ጉዳተኛ ለሆኑ ሰዎች የመብቶቻቸው ተጠቃሚ እንዲሆኑ እንቅፋት ባለመሆን እንዲሁም መብቶቻቸውን በማስከበር የአካል ጉዳተኞችን ተካታችነት ለማረጋገጥ ይሄ ፕሮግራም ትልቅ አስተዋጽኦ ያበረከታል ብለን እናስባለን። የዛሬ ዳጉ መስታወታችን ለየት ባለ መንገድ የመስማት የተሳናቸውን የምልክት ቋንቋና ባህል ላይ ትኩረት ያደርጋል። በተለየ መንገድ የቋንቋ ጉዳይ ላይ በደንብ የምንነጋገርበትን ርዕሰ ጉዳይ መርጠናል። ጥሩ ጊዜ እንደምታሳልፉ ተስፋ አደርጋለሁ። እኔም ያለም ካሳሁን ነኝ። ፕሮግራሙን አዘጋጅቼ ወደ እናንተ አቀርባለሁ። ዳዊት ጎሳይ እንደተለመደ ሁሉ ለምልክት ቋንቋው ራሱን አዘጋጅቷል። አብረን እንዘልቃለን። የተለያዩ የቴክኒክ ባለሙያዎች ደግሞ ይህንን ፕሮግራም የተሳካ እንዲሆን እገዛቸውን አልነፈጉንም። ከልብ እናመሰግናለን። ጥሩ ጊዜ አሳልፉ። በጣም አመሰግናለሁ ዶክተር። እንኳን ደህና መጣ። እንኳን ደህና ተበጭ። እየሞከርኩ ነበርና ግን በጣም ሰነፎች የሆነን እየተሰማኝ ነው። እንደዛ አይነት ስሜት እየተሰማኝ ነው። የምልክት ቋንቋ በደንበኛ ማወቅ መቻል አለብንና ይሄንን እንግዲህ ስልጠና ከእናንተም የምንጠብቀው ነው የሚሆነው። ስላገኘሁ በጣም ደስ ብሎኛል። እኔም ስለተገናኘሁ በጣም ደስ ብሎኛል። የዚህ የዳጉ ዝግጅት ዋና አላማው እንደምታውቀው አካታች ማህበረሰብን ለመፍጠር የበኩሉን አስተዋጽኦ ከሚያደርግ የሚዲያ ተቋማት መካከል ኢሳት አንዱ ነውና ይህን ዝግጅት ስናስብ በአብዛኛው የመስማት የተሳናቸውን የማህበረሰብ ክፍል ለሬዲዮም አንዳንድ ጊዜ ለድምፅ መልእክቶች በጣም ሩቅ ናቸውና በተቻለ መጠን ለእይታ የተጋለጠ የቴሌቪዥን ፕሮግራም ነው እንግዲህ በዋናነትና በመላው ዓለም ለሚገኙ የኢትዮጵያ አድማጭ ተመልካቾች ይህን ፕሮግራም አግዘህን ልናዘጋጅ ስለሆነ እጅግ በጣም ደስ ብሎኛል። የኢትዮጵያ የምልክት ቋንቋና መስማት የተሳናቸው ባህል ላይ ከፍተኛ ስራዎችን ካበረከቱት ትልልቅ ሰዎች መካከል በዋናነት የሚጠቀሱ ናቸው። ከዚህ ቀደም በኢትዮጵያ ውስጥ በነበሩ እንቅስቃሴዎች በተለይም መስማት የተሳናቸውን ለማካተትና የመረጃ ተደራሽነትን ለማረጋገጥ በብሔራዊ ማህበሩ ትልልቅ ስራዎች ከሰሩ መካከል አንዱ ናቸው። ዶክተር እያሱ ኃይሉ እዚህ ስቱዲዮአችን ድረስ ተገኝተዋል። ዶክተር እንግዲህ ከምናነሳቸው ርዕሰ ጉዳዮች ጋር በቀጥታ የሚገናኙ እኔም እንደው አለፍ አለፍ ብዬ መገናኘት ያለባቸውን የምረሳ ከሆነ እርስዎ እያስተካከሉኝ እንደምንሄድ ተስፋ አድርጋለሁ። የተለያዩ ባለሙያዎችን ወደዚህ ስቱዲዮ እንጋብዛለን። ከዛ ባለፈ ደግሞ ልዩ ተሞክሮ ያላቸው ሙያውም ኑሯቸው ተሞክሯቸውንም ማጣት የማንፈልጋቸው በትምህርትም በስራም አንቱ የተሰኙ ሰዎች እዚህ መድረክ ይመጣሉ። እንግዲህ ከፈቀድክልኝ አንተ እያልኩ ነው የምቀጥለው። ከተግባቦት አንጻርም ጥብና ቀላል ይመስለኛል እና እንደው በዋናነት ካስተዋወቅ ነው ርዕሰ ጉዳይ እንጀምርና ቋንቋ ምንድን ነው ከዚህ እንጀምር አይደል? ጥሩ እሺ፣ አመሰግናለሁኝ። እንግዲህ ቋንቋ ሰፊ ነው ትርጉሙ። ባጭሩ ግን ሲተረጎም የሰዎች ልጆች መግባቢያ ነው። ባጭሩ ሲተረጎም ይሄ እንግዲህ ምንድን ነው የሚያሳየን? ሰዋዊ ነው ቋንቋ። ሁለተኛ ደግሞ
سيستميك وينم بنجري بامارينياو راسون يشالا سرعات يالو سرعات هاوينو سواوينو ميبالو هلتو انتنو جالو وانا قلف يهونو اترواغون سلتو جالو نا قوانقوا مالت سواوينو سلتاوينو مقبابيامنو ኢትዮጵያ ውስጥ ከ80 በላይ የሚሆኑ ቋንቋዎች እንዳሉ ይነገራልና ከባህል ጋር ተገናኝተው የከባህልና ቋንቋን ብዙም አራርቀን የማናይባቸው የጽሑፍ መረጃዎችም አሉ። ከዛ ባለፈ ትምርቱም የሚያሳየን እነዚህ ናቸውና ከባህል ጋር ተገናኝተው የሚመጣ የቋንቋ ጥናቶችም እንደሚደረጉ ይታወቃልና የኢትዮጵያ የምልክት ቋንቋ ተብሎ ለምን ተሰየመ? ምልክት በየትኛው ማጋጣሚ ምልክት ልናደርግ እንችላለንና የኢትዮጵያ የተባለበት ምክንያቱ ምንድነው? ከሌሎች ጋርስ የሚያገናኝን ቋንቋ አይሆንም ወይ እኛ የምንጠቀመው ምልክት? በጣም ጥሩ ትልቅ ወሳኝ ጥያቄ ነው ያነሳሽው እዚህ ላይ። እንግዲህ ቋንቋን ትርጉም ከሰጠነው ወደ ምልክት ቋንቋ ደግሞ ስንመጣ ምልክት ቋንቋ የሚባለው በአጠቃላይ በእይታ ላይ የተመሰረተ በእጅ እንቅስቃሴ በአካል ንክኪ የሚገለጽ የቋንቋ አይነት ነው። እንደዚህ አደርገን ትርጉም እንሰጣለን ማለት ነው። በዋነኛነት ተጠቃሚዎቹ መስማት የተሳናቸው ማህበረሰብ ናቸው። እንግዲህ የኢትዮጵያ ምልክት ቋንቋ ለምን ተባለ ሲባል ብዙ ሰዎች እንደሚያስቡት ምልክት ቋንቋ ዓለም አቀፍ እና አንድ እንደሆነ ነው። ነገር ግን ዓለም አቀፍ ሳይሆን ሀገር አቀፍ ነው ምልክት ቋንቋ። ይሄ ማለት በየሀገሩ ራሱን የቻለ አንድ ቋንቋ በትንሹ ይኖራል ተብሎ ነው የሚታሰበው። ከፍ ሲልም ደግሞ ሁለት ሶስት ይኖራል። ይሄ የሆነበት የራሱ ምክንያት አለው። ለምሳሌ እንደ ኢትዮጵያ ባሉት ሀገራት ቀደም እንዳልሽው ከ80 በላይ ቋንቋዎች አሉ ተብሎ ይታሰባል። ነገር ግን ከ80 በላይ ምልክት ቋንቋዎች አሉ እንዳንል የማያስችለን ነገር ምንድነው? ምልክት ቋንቋ የድምጽ ቋንቋ ተወካይ ተደርጎ መቅረብ ስለሌለበት ነው። ምልክት ቋንቋ ራሱን ችሎ ተፈጥሯዊ ሰዋዊ ቋንቋ ነው፣ ስልታዊ ቋንቋ ነው። መስማት የተሳናቸው ይጠቀሙበታል። ከድምጽ ቋንቋ ጋር ግን የሚያገናኘው ራሱን የቻለ በጣም ቀጭን ገመድ ናት ያለችው እንጂ ራሱን ችሎ የሚቆም ነው። የምልክት ቋንቋ ስልት ወይንም ሰዋሰው ከድምጽ ቋንቋ የተለየ ስርዓት አለው። ስርዓቱ በአገባብ የሚገለጽ በግራመር ምንለው ማለት ነው። የድምጽ ቋንቋም ደግሞ ራሱን የቻለ ስለዚህ አማርኛ ራሱን የቻለ ስርዓት አለው፣ ኦሮሚኛ ራሱን የቻለ ስርዓት አለው፣ ትግሪኛ ራሱን የቻለ፣ ሶማሊኛ 80ዎቹ ሁሉ ራሳቸውን የቻሉ ስርዓት አላቸው። ለዛ ነው እያንዳንዱ ስም አላቸው፣ እያንዳንዱ ማህበረሰብ አላቸው፣ እያንዳንዱ ደግሞ ባህል አላቸው። ወደ ምልክት ቋንቋ ደግሞ ስንመጣ ራሱን የቻለ ሰዋሰው አለው፣ ራሱን የቻለ ማህበረሰብ አለው፣ ራሱን የቻለ ደግሞ ባህል አለው ማለት ነው። እንደዚህ ጋር አድርገን ካስቀመጥን የኢትዮጵያ ምልክት ቋንቋ ተብሎ ለምን ተሰየመ የተባለው እንግዲህ የስያሜ አመጣት ሂደት አለው። በቀደሙት የምልክት ቋንቋ ጥናትና ምርምር ሲደረግ የቅርብ ጊዜ ነው፣ ምናልባት 50 አመት ቢሆን ነው። ከዛ በፊት ምልክት ቋንቋ አለ፣ የተለያየ ስያሜ አለው። ለምሳሌ እንደ ኢትዮጵያ ባሉ ሀገራት የአማርኛ ምልክት ቋንቋ ይባል ነበር፣ የመስማት የተሳናቸው ምልክት ቋንቋ ይባል፣ ዝም ብሎ ማንዳንዴ ምልክት ቋንቋ ይባል ነበር። ነገር ግን በሂደት ዓለም አቀፉ ጥናትና ምርምር ሌሎች ሀገሮች ተሞክሮ እንደሚያሳየው እያንዳንዱ ሀገር የመጀመሪያው ስያሜው ሀገር ነው የሚቀድመው። ለምሳሌ ኬንያ ብንል የኬንያ ምልክት ቋንቋ ተብሎ ነው። ደቡብ ሱዳን ብንል እንኳን የደቡብ ሱዳን ምልክት ቋንቋ፣ ሰሜን ሱዳን ብንል የሰሜን ሱዳን ምልክት ቋንቋ። ስለዚህ አፍሪካ ውስጥ በትንሹ 54 ምልክት ቋንቋዎች አሉ፣ በትንሹ ማለት ነው፣ አፍሪካ ውስጥ ማለት ነው። ምክንያቱም እያንዳንዱ ሀገር አንድ ብሔራዊ የምልክት ቋንቋ አለው ማለት ነው። ነገር ግን እንደ ጋና በጥናት እንደሚያሳየው ከሆነ ጋና ውስጥ ከዋናው ከብሔራዊ ጋና ምልክት ቋንቋ ለየት ባለ ሁኔታ ማህበረሰቡ የራሱን ተግባቦት ፈጥሮ የሚግባባበት ምንድነው በእንግሊዘኛ ቪሌጅ ነው የሚባለው። ያው እንግዲህ በአማርኛ መንደር ውስጥ ራሳቸው እንችለው ሁለቱ ሰዋሰዋቸው ልዩ እንደሆነ በጥናት የተረጋገጠ ነው። እንደውም ይሄኛው አዳሞሮቤ ይባላል፣ ይሄኛው ደግሞ የጋናዊ ምልክት ቋንቋ።
ናይጄሪያ ውስጥም እንደዚህ አይነት ተሞክሮ አለ በጥናት የተረጋገጠው ነው ምናገረሽ የናይጄሪያ ምልክት ቋንቋ ተብሎ ብሔራዊ ምልክት ቋንቋ አለ ነገር ግን ሃውሳ ደግሞ የሚባል ምልክት ቋንቋ አለ አዛው ናይጄሪያ ውስጥ ነው ወደ ሰሜን ናይጄሪያ ውስጥ የሚጠቀሙት የሃውሳ ምልክት ቋንቋ ነው ይሄ እንግዲህ ሃውሳ የድምጽ ቋንቋ ነው ከሃውሳ ጋር አታችድ የሆነ ሳይሆን ወይንም የተገናኘ ሳይሆን በሃውሳ ማህበረሰብ ውስጥ ያሉ መስማት የተሳናቸው የሚጠቀሙት የምልክት ቋንቋ ነው እና ምንድነው ልዩነቱ ያልሽ እንደሆነ ለምሳሌ ትምህርት ቤት ላይ የሚሰጠው መገናኛ ብዙሃን ላይ የሚቀርበው ብሔራዊ ምልክት ቋንቋ ነው ነገር ግን እንደዛ አይነት ቦታዎች ውስጥ ስናይ ግን ከማህበረሰቡ ያልወጣ ትምህርት ቤት ያልሄደ ብዙም ዶክመንት አልተደረገም እንዲሁ ግን በአፍአዊ በሂደት ላይ ተመሰረተ ያንን ወደ ኢትዮጵያ ስናመጣው ኢትዮጵያ ውስጥ አንድ ምልክት ቋንቋ አለ ብለን ነው ምናምነው እስካሁን ድረስ ባደረግናቸው ጥናትና ምርምሮች ማለት ነው ወደ ሰሜን ደቡብ ምስራቅ ምዕራብ እንዲሁም መካከል ያየን እንደሆነ በርካታ መስማት የተሳናቸው የሚጠቀሙበት አንድ ምልክት ቋንቋ ነው ምንም አይነት ልዩነት አናይም ነገር ግን መጠነኛ የሆነ የዘይ ልዩነት አለ ዘይ ማለት ለምሳሌ አንድ ምልክት ለናይ እንችላለን ውሃ በተለምዶ እኛ እስካሁን ድረስ እንጠቀም የነበረው ውሃ ወይንም ውሃ የሚለው ምልክት ነው ውሃ ነገር ግን በሂደት ያየነው ምልክት እንደዚህ ተጨልፎ ኳስ ይቀደም እንደዛ ይሄ ተገኝቶ ዲክሽነሪ ያዘጋጀነው ዲክሽነሪ ውስጥ እዛውስ ዶክመንት የተደረገ አለ እንቁላለም ያየነው እንደሆነ ስንጠቀም የነበረው ይሄንን ነበር ግን በሂደት መስበርን በተውሶም ነው የመጣው አሜሪካኖች ሲጠቀሙበት ስለነበረ በተውሶ የመጣ ነው ነገር ግን በሂደት ተለያዩ አካባቢዎች መስማይ ሳናቸው ሲጠቀሙ ይሄንን አገኘ አንደኛው ማለት ነው የሚያረጋግጥ አዎ ቼክ ምን ሌላ ቦታ ደግሞ እንደዚህ ፀሐይ ላይ እንደማይት ይሄ ሁለት ምልክቶች ተገኙ ለአንድ ምልክት ማለት ነው ስለዚህ አሁን ይሄንን የመጀመሪያው ምልክት ትምርት ቤት ስናገኘው ይሄንን ግን ወደ ፊል ለፊት ማምጣት መቻል አለብን ማለት ነው እንደዚህ አይነት ምልክቶች ስለዚህ የኢትዮጵያ ምልክት ቋንቋ የተባለበት ዋንኛና ምክንያቱ በኢትዮጵያ መልካ ምድራዊ ክልል ውስጥ የሚጠቀም ጥቅም ላይ የሚውል የምልክት ቋንቋ ስለሆነ ብቻ ነው የምልክት ቋንቋ ሲባል በራሱ ከቃሉ የምንረዳው በምልክት የሚታይ ቋንቋ ወይም መግባቢያ ነው ትክክል እኔ እናንተ አሁን ስትለይ እኔ የሚገባኝ ነገር ተስማምቻለሁ ትክክል ካልከኝ ማለት ነው ትክክል በተለይ አልተስማማውም ትክክል ያፈርሰዋል ማለት ነው እንደዚህ ብለህ ና ነው ትክክል ተመለስ ብለህ እንደዚህ እልሃለሁ ማለት ነው ይሄ በምልክት እኔ እናንተ ተግባብተንበታል ስለዚህ የአሜሪካዊ ብትሆን አንተ እንደዚህ ብለህ ሊስማማ ይችላል የተወሰኑ ሀገራት ደግሞ እንዲህ ማለት በራሱ ልክ ላይሆን ይችላልና ይሄንን ምንግባባበት ከምንጠብቀው ስኮፕ ወይም ከምናስበው አካባቢም ወጣ ባለ መንገድ ምንገለገልበት ከሆነ የምልክት ቋንቋን ከሀገር ሀገር የኢትዮጵያ የአሜሪካ የኬንያ የኡጋንዳ ብለን መለያየታችን ከምን ጋር የሚያያዝ ነው ቅድም ያልነውን አሁን እንዲ ማለት በራሱ ሌላ ጋር አልስማማም እንደማለት ስለሚሆን ያንን ገደብ ለማለፍ ነው ወይስ ምልክቱ በራሱ ቋንቋውን ይነካል ምን ተጠቀማችሁን ቋንቋ ጥሩ ጥያቄ ወሳኝ ጥያቄ ነው ያነሳሽው ይሄ ወዴት ይወስደና ወደ ቋንቋ አመጣጥ ነው እንዴት ነው የተፈጠረው ቋንቋ የተፈጠረው እንዴት ነው እንግዲህ እንደ ቋንቋም ተማሪ እንደ ቋንቋም ተመራማሪ የቋንቋን አመጣጥ ምንጩ እስካሁን ድረስ አልተረጋገጠም ግን መላምቶች አሉ እስካሁን ድረስ የሃይማኖታዊ እይታዎች አሉ ከዛም ባሻገር ግን የሳይንሳዊ እይታውን ያየን እንደሆነ ተለያዩ እንድምታዎች ናቸው እስካሁን ድረስ ግን ይሄ ነው ተብሎ የቀረበ ነገር የለም መቼ ተፈጠረ እንዴት ተፈጠረ ማን ተፈጠረ ነገር ግን ሁሉም የሚያግባባው ነገር የሰዎች ልጆች አመጣጥ ታሪክ ከቋንቋ አመጣጥ ታሪክ ጋር የተገናኘ ነው ምክንያቱም ማንኛውም የቋንቋ ማህበረሰብ ያለ ቋንቋ ሊኖር አይችልም ሳይግባባ አንድ ቀንም ራሱ ማለፍ አይቻልም የምልክት ቋንቋ ታሪክ ከዚህ ለይተልና ያው አንችልም ስለዚህ መቼ ተፈጠረ ምልክት ቋንቋ ያለን እንደሆነ ትክክለኛ ቀኑን ይሄ ነው ብለን ልንናገር አንችልም ነገር ግን ከመስማት የመጀመሪያው መስማት የተሳነው ሰው ሊኖረው የሚችለው የምልክት ቋንቋ ነው
سلزي كزان جيزي جمرو تاريخون مهازون جلالان كن با عهون مچينو دوكيمنتي تدرغو مچينو سندو يتسعفونا غروج يمننا باچي يمننا يچونا غروج سل ايتوبيا ملكت قوانقوا سل ايتوبيا مسماتي تساناچو تاريخ يالن اندهونا كتمرت مكواقوان جمرو يالون تاريخ نمونكو مونكو ترو مالتنو عطرازتين يهام ساوچو يمي جمريو مسماتي تساناچو تمرت بيت زيو عدسابا مكاني سامينجي يوم مالتنو كزان جيزي بفيت مسماتي تساناچو نبرو ديت نبر سيقوابو ينبرو بزو ميتس عفنگر يلن كزان جيزي بوحالا يالون تاريخ نو እንግዲህ ለናውቅ ምን ይችላል ማለት ነው ይሄንን سنል ግን ስላልተጻፈ ስላልተ ሰነደ ወይንም ጥናትና ምርምር ስላልተደረገ ከዛ በፊት ቋንቋ የለም ለነል አንችልም ማህበረሰቡ ስካለ ድረስ ቋንቋውም ደግሞ ተግባብቶ መኖር ይችላል አለ እና ሌላው ደግሞ አሁን ያካል እንቅስቃሴን ያየን እንደሆነ ያካል እንቅስቃሴና ምልክት ቋንቋዎች ሁለቱ የተለያዩ ናቸው እና ለምሳሌ የቻርሊ ቻፕሊን በምስል በቪዲዮ ላይ የምናያቸው የነ ሚስተር ቢ እነዚህ በጣም በአለም ዙሪያ ተደናቂ አድናቆት ያተረፉ ገጸ ባህሪያት ናቸውና ሰሚው ማህበረሰብ የመስማት የተሳናቸው ማህበረሰብ ያይተውት ይግባቡበታል ማለት ነው ነገር ግን አሁን እነሱ አሁን ዓለም አቀፋዊ ሆኑ ማለት ነው ሁሉም ሰው የሚረዳው ከሆነ ዓለም አቀፋዊ ሆኑ ማለት ነው ምልክት ቋንቋ ግን የዛን ያህል አለም አቀፍ ሊሆን ያልቻለው ሁሉም በየማህበረሰቡ ሊፈጥር የሚችልበት አጋጣሚ ስለአለ ነው ስለዚህ እንዴት ተፈጠረ ማህበረሰቡ ተስማምቶ ይሄ ይሁንም ብሎ ሲያጸድቀው ያን ጊዜ የማህበረሰቡ ቋንቋን ይሆናል ማለት ነው ስለዚህ ከዛ ከማህበረሰቡ ሲወጣ ነው ሌላው ማህበረሰብ ሊያየው የሚችልው ማለት ነው ከኢትዮጵያ ወጥቶ ሌላ ሀገር ለምሳሌ ቀላል ምሳሌ ልሰጥሽ ይችላል ኢትዮጵያ ውስጥ የሚታወቅ ኢትዮጵያ የሆነ መልእክት እንጀራ ነው ይሄን እንደ እንጀራ አድርገን ነው ምንጠቀምበት አዩ አሰራሩ አጋጋ እንዴት እንደሚጋገር የሚታይ ማለት ነው ይሄን መልእክት የተፈጠረ ቢባል የትም ሀገር ሊፈጠር አይችል ከኢትዮጵያ በቀር ማለት ነው ስለዚህ ሌላ ሀገር ምናልባት በተውሶ ሊጠቀሙበት ይችላሉ እንደዚሁ የምግብ ያልባሳት የተለያዩ ሲያሚዎች ያየን እንደሆነ ባህል ተኮር ናቸው የዛው የማህበረሰቡ ፈጠራ ናቸው ማለት ነው ስለዚህ ኢትዮጵያ ውስጥ ስለተፈጠረ ሁሉንም ሊያግባባ አልቻለም በውጭው ዓለም ያለውን ማህበረሰብ ዓለም አቀፋዊ የሆነው ማህበረሰብ ሊያግባባ አልቻለም ማለት ነው ይሄ በተግባራዊ በሆነው ሁኔታ አይተናል ኢትዮጵያ ውስጥ ሰሜን ደቡብ ምስራቅ ምዕራብ ሄደን ቀርጸን አይተን ተንትነን ስናየው ምንም ልዩነት የለም መጠነኛ ከሆኑ ልዩነቶች በቀርብ ይያለው ነገር ግን ሌሎች ሀገሮችን ለምሳሌ በጣም ብዛሃው ነው ወደሆነ የደቡብ ሱዳን ማህበረሰብ መስማይ ሰናቸው ተደጋጋሚ የመጓዝ እድሉ ገጥሞኝ አይቼው ነበር እንደውም የመዝገበ ቃላት ዝግጅት ላይ ተሳትፌያለሁኝ እዛ ካንድም ሁለት ሶስት ተሳትፌያለሁኝና ማህበረሰቡ የተውጣጣው ከተለያየ ማህበረሰብ ነው ከሰሜን ሱዳን የመጣ አለ ከኡጋንዳ ከኬንያ ከዛው ከደቡብ ሱዳን ተለያየ የገጠር ክልሎችና የሚጠቀሙት ምልክት ቋንቋ የተለያየ ነው እና በቁጥር ለምሳሌ 1 2 3 4 የቀናትን ልዩነት ያየን እንደሆነ ሰኞ ማክሰኞ ወራትን ያየን እንደሆነ ያ ወራትን ዘነ በጣም የተለያየ ምልክቶችን ነው የሚጠቀሙት ይሄ ከአመጣጣቸው ነው እዛ ድሮ ካርቱም ሲጠቀሙበት የነበረውን አሁን ጁባ ሲመጡ ይዘውት ይመጣሉ ዩጋንዳ ካምፓላው ሲጠቀሙበት የነበረው ግን በማንነት ደቡብ ሱዳናውያን ናቸው ግን እዛው በነበሩበት ሀገር ሲጠቀሙበት የነበረው መልእክት ይዘውት ሲመጡ እዚህ ጋር ልዩነት ተፈጥሮ እናያለን ያንን ልዩነት ማጣጣም ስራ ይፈልጋል ያለ እንትን ማስማማት ይፈልጋል አሁን ልመልስሽና ወደኛ ሀገርም ሁኔታ ተማሪዎች سنቀበል አዲስ አበባ ዩኒቨርሲቲ በአመቱ መጀመሪያ አዲስ ተማሪዎች ሲመጡ የምናየው ይሄን መጠነኛ ልዩነት ነው በየአካባቢያቸው የራሳቸው ቋንቋ ነው የሚጠቀሙት ምሳሌ አንዱ ቦታ ምክንያት ይላል አንዳንድ ቦታ ምክንያት ብሎ ይመጣል ስለዚህ ይሄንን እንዴት ነው በሂደት በአንድ ሳምንት በሁለት ሳምንት ወይ አንዱ ወደ አንዱ ይስባል አንዱ ወደ አንዱ ይመጣል አንዱ ወጥ ሆኖ ይከተላሉ ማለት ነው በሚቆዩበት ጊዜ አንድ የሆነ ቋንቋ ፈጥረው
ተስማምተው ይሄዳሉ ማለት ነው ግን መጀመሪያ ላይ ግን ሲመጡ የተለያየ አይነት ዘይ ይመጣል ያ በጣም የሚገርምና ደስ የሚያሰኝ ነገር ነው ያየነው በጣም እርግጥ መሰነድ አለባቸው እንደዚህ አይነት ልዩነቶች መሰነድና በኋላ ላይ አንዱ እንኳን ቢጠፋ ከዚህ ወስዶ መጠቀም የሚቻልበት ሁኔታ ማየት ይችላል ስለዚህ አንድ ቋንቋ ቢኖር ደስታችን ነበር ዓለም ሁሉ በአንድ ቋንቋ ይግባባ ነበር ድሮኮ ነገር ግን አልተቻለም ነው የሚባለው አይደል በሃይማኖቱም ያየነው እንደሆነ አሁንም ቢሆን ሙከራዎች አሉ በነገራችን ላይ አንድ ሆነ ዓለም አቀፍ ለማድረግ ሙከራዎች አሉ ነገር ግን ይሄ ኢንተርናሽናል ሳይን የሚባለው ላንጉጅ እንኳን አይጨምርም ኢንተርናሽናል ሳይን ወይንም IS በምጻረ ቃሉ ማለት ነው ተሞክረዋል እና እንደውም ዲክሽነሪ ተሰርቷል ይሄ ለምንድነው ዓላማው ኮንፈረንሶች አሉ ኢንተርናሽናል ኮንፈረንሶች ዓለም አቀፍ ጉባኤዎች በሚዘጋጁበት ጊዜ የምልክት ቋንቋ አስተርጓሚዎች እነዚህን ዝርዝሮች የምልክት ያዙ ዝርዝሮችን ይይዙና መድረክ ላይ ወጥተው እንዲያስተረጉሙ ይገርም ነው እሱ ለጠይቀ ነበር አሁን እኔ ተንደረደርኩት ምንድነው የምንጠቀማቸው ቋንቋዎች በራሱ እርስ በርስ የሚያገናኙን እንዴት ነው አሁን እንግሊዘኛ ቋንቋ የብዙ ሀገራት የመግባቢያ ቋንቋ ነው ስለዚህ በአለም አቀፍ ደረጃ በእንግሊዘኛ ቋንቋ አንተ ንግግር ብታደርግ ብዙዎቹን ያግባባል ማለት ነው በአማርኛ ግን አሜሪካ ሀገር ላይ ሄደ ንግግር ላድርግ ብትል የሚሰማ ምናልባት ኢትዮጵያዊ የሆነ ሰው ምናልባትም ቋንቋውን ያጠና ሰው ነው የሚሆነው በዚህ በመስማት የተሳናቸው ቋንቋዎች ደግሞ የአካባቢ ዘይ ወይም ባህሉ ያኗኗር ሁኔታ የምንጠቀምባቸው ቁሳቁሶች የወቅቱ መለያየት የምንጠቀማቸው ምልክቶች እነዛ ሁሉ የተለያዩ መሆናቸው ከየቦታው የሚመጡ ልማዶችን አንድ ላይ ማቀናጀት ይፈልጋል ማለት ነው እኔ የሁለት ነገር እንድትለይልኝ ፈልጋለሁ በጽሁፍ የምልክት ቋንቋ ይነገራል አይደል የጽሁፍ የምልክት ቋንቋ እንደገና ደግሞ ራሱ ምልክት በማድረግ ሰዎች የሚግባቡበት ቋንቋ አለ በሁለቱ መካከለ ያለ መሰረታዊ ልዩነት ምንድነው የምልክት ቋንቋ አብዮት ምንለው 1960ዎቹ እንደ አውሮፓውያን አቆጣጠር አድርገን እናያዘው እና ያን ጊዜ መጀመሪያው ተመራማሪ ዊሊያም ስቶኪ ይባላል ምልክት ቋንቋ ስሙ እንዶ ይሄ ነው ለምን ተባለ ይመስለኛል እንግዲህ ያው ዴፍ ኮሚኒቲ ጋር አብሮ ሲሰራ የምልክት ሲያሜ ያገኛል የራሱ ይሆናልና ስቶኪ የሚል ሲያሜ ምናልባት ወይ ከኮፊያ ጋር ተያይዞ ወይ ከሶብር ያኔን መጣልሻለሁኝና ከዛ በፊት ብዙ አይነት አመለካከቶች አሉ ያን ጊዜ ምልክት ቋንቋ ጥናት ሲጀመር ምልክት ቋንቋ ነው አይደለም የሚባሉ የመጀመሪያ ወሳኝ ጥያቄ ነበር ያን ጊዜ ብዙ ሰዎች ይጠራጠራሉ አይደለም የሚል የመጀመሪያ ጥያቄ ነበር እና የቋንቋን ዴፊኒሽን ቀደም ሲል ወይ ትርጉሙ ቀደም ሲል የተቀመጠ አለ ወደ 16 ባህሪያት እነዚህ መስፈርቶች ሲሟሉ ነው ቋንቋ ሙሉ መሆኑን የምናሳየው የሚል እንትኖች ነበሩ እና ዊሊያም ስቶኪ እነዚህን መስፈርቶች ወሰደና ምልክት ቋንቋን ቋንቋ ነው አይደለም የሚለውን ነገር ማመሳከር ፈለገ ቴስት ሲያደርግ ወይንም ሙከራ ሲያደርግ ከነዛ ሁሉ ከተደረደሩት መስፈርቶች አንዱን ብቻ ሊያሟላ አልቻለም ቀደም ሲል ቋንቋን የሚባለውን ትርጉም ሲሰጥ የነበረው ቋንቋ አንደበታዊ ነው ቋንቋ በድምጽ የሚገለጥ ነው የሚል አንድ መስፈርት እዛ ውስጥ ተቀመጠ ስለዚህ ምልክት ቋንቋ ደግሞ ይሄን መስፈርት አያሟላም እዚህ ቋንቋ ለነለው አንችል 15 ከ16 አግኝቶ እንዴት ነው አንድ ቋንቋ አይደለም ስለዚህ ቢያንስ 50 እንኳን ቢሆን ይሄውን 99%ቱን አሟልቷል የሚሻለው ቋንቋ የሚለውን ጽንሰ ሐሳብ እንደገና መተርጎም ነው የሚሻለው ሪዲፋይን የሚሉት ማለት ነው ስለዚህ ቋንቋ በሁለት መንገድ ይገለጣል በድምጽም በምልክትም የሚባለው ከዛ ዊሊያም ስቶኪ ካወጣው ሪሰርች መነሻ በማድረግ ነው ከዛ በኋላ ነው እንግዲህ ምልክት ቋንቋ እንደ ቋንቋ ተቆጥሮ ጥናትና ምርምር የተጀመረው ከዛ በፊት ብዙዎች ይጠራጠራሉ ነው አይደለም የሚለው በነገራችን ላይ እንግዲህ አሁን 50 አመት አልፎታል ይሄንን አመለካከት እስካሁን አሉ አፍሪካ ውስጥ ያዳግ አሁንም ድረስ እንደዛ ይደረጋል የመጀመሪያው ምላሽ አገኘ ማለት ነው ግን በቂ አይደለም ስለዚህ ብዙ ጥናትና ምርምሮች በአሜሪካ በተለይ ደግሞ በዋናነት የአሜሪካ ምልክት ቋንቋ ላይ ነው የሚሰሩት ኢንተርኔት ላይ መጽሐፎች ምናምን እንደዚህ በጣም ብዙ የተሰሩት አሜሪካ ምልክት ቋንቋ ነው ስለዚህ ሰው በተለይ ይሄ ተመራማሪው
በቋንቋ ላይ ጥናትና ምርምር የሚያደርገው ወደ ምልክት ቋንቋ ትኩረቱን ስቦ እስከ 1990ዎቹ ድረስ ለ30 አመታት ያህል ይሄንን ነገር የማረጋጋት ሂደት ነበር ሲያካሂድ ነበር። ምልክት ቋንቋ ነው አይደለም የሚለውን ነገር በተለያየ መንገድ እነዚህን ፊቸሮች ብቻ ወስዶ መሞከር ብቻ ሳይሆን በተለያየ መንገድ እውነት ይሄ ነገር ስልታዊ ነው ወይ ስርዓት አለው ወይ ስርዓቱ እንዴት ነው የሚለውን ነገር ቴስት ማድረግ ለነበረበት ያንን ኦልሞስት የተወሰነ ጊዜ ወሰደ ያ ተረጋግጣው ያን ጊዜ አልፎ ወደ ሁለተኛው ጊዜ ላይ መጣ ወደ ሁለተኛው ጊዜ ቋንቋ መሆኑ ከታወቀ ከዛ በኋላ የሚሆነው ከድምጽ ቋንቋ ጋር የሚያገናኘው ነገር ምንድነው? ድምጽ ቋንቋ ግልባጭ ነው አይደለም? ተመሳሳይ ነገር አሁን ይነገራ። አይ ምልክት ቋንቋ እኮ አይደለም የምትጠቀሙት የድምጽን መሰረት ያደረገ ምልክት ቋንቋ ነው የሚባል ነገር አለ። ስለዚህ ያንን ደግሞ ቴስት ለማድረግ ሌላ ሁለተኛ ዙር ሪሰርች ተጀመረና ሁለቱን ለምሳሌ እንግሊዘኛና አሜሪካ ምልክት ቋንቋ እንግሊዘኛና የብሪቲሽ ሳይን ላንጉጅ እነዚህን ቼክ ማደረግ በነገራችን ላይ ሁለቱ በጣም ቶታሊ የተለያየ ይለያያል ሙሉ በሙሉ እኔ ልምዱም ስላለኝ ነው የእንግሊዝ ምልክት ቋንቋ ጥቅም ላይ የሚውልበት አንድ መድረክ ላይ ተገኝቼ ምንም ልረዳው አልቻልኩም ስለዚህ ባሰርጓሚ ነው ስረዳው የነበረው ባሰርጓሚ ነው የተለያየ በጣም ታሪኩም ባህሉም የተለያየ ነው የሁለቱን የድምጽ ቋንቋና የምልክት ቋንቋ ልዩነት በሂደት ታየ ያም ነገር ተስተካከለ በቀጣዮቹ 20 እና እንደዚህ አመታት ማለት ነው በአሁኑስ ጊዜ ያለን እንደሆነ ከረንትሊ አሁን እየተደረገ ያለው ነገር ምንድነው ቋንቋውን በራሱ ማጥናት ማለት ነው ማወዳደር አይደለም ቋንቋን ከድምጽ ቋንቋሱ ሁለተኛ ደረጃውን አልፏል አሁን ሶስተኛ የቋንቋውን ምንነት ይሄ ቋንቋ እንዴት ተፈጠረ ቋንቋው ውስጡ ምንድነው እንዴት ይገለጣል የሚባሉ ሰዋሰውን በጣም በረቀቀ አሁን እንደውም የቴክኖሎጂ ዘመንን ስለመጣ ማሽንን ማለማመድ ወደ መሄድ ማለት ነው እነዛን ነገሮች በማጣመር አሁን ቋንቋውን ራሱን ችሎ የማጥናት ዘዴ ነው በዚህ ጊዜ ባደጉት ሀገሮች እየተሰራ ያለው ማለት ነው ነገር ግን ጥናትና ምርምር ያልተደረገባቸው ቋንቋው ብዙ ግንዛቤ በጣም አነስተኛ በሆኑባቸው በተለይ ሶስተኛ ዓለም ሀገራት ላይ የሚገኙ ምልክት ቋንቋዎችን ጥናት በሚደረግበት ጊዜ የድሮዎቹ አሳሰቦች አሁንም ይመጣሉ ቋንቋ ነው እንዴ አይደለም ይሄ ድምጽ ቋንቋ ነው ይሄ አማርኛ ነው እኮ ይሄ እንግሊዘኛ ነው እኮ የሚባሉ ከድሮ ከጥንት ጀምሮ የነበረ አሳሰብ ነው አሁንም ይሄ የሆነው እንግዲህ አንደኛ በደም ባለመሰራቱ ሁለተኛ ደግሞ ጥናትና ምርምሩ ባለመሰራጨቱ ያው ከትምርት ጋር የሚያያዝ ነገር ነው ይሄ እንደሆነ ማለት ነው ያሱን እንደዚህ ብለን ተራንና ከስም ጋር ይሄ የንግግር ቋንቋ ነው ወይስ የምልክት ቋንቋ ነው? አዎ ይሄ ነገር አሁን ወደ ሁለተኛው ግሩፕ ላይ የምንወስደው ማለት ነው። ሁለተኛው ግሩፕ ምልክት ቋንቋ ነው ወይስ የድምጽ ቋንቋ ግልባጭ ነው? ይሄ ቴስት ተደርጎ ምልክት ቋንቋ ራሱን ችሎ የሚቆም ቋንቋ ነው ብለናል። ነገር ግን ማህበረሰቡ ስትኖሪ የማህበረሰቡ የሚጠቀምበት የራሳቸው የባህል መገለጫዎች አሉ። አንዱ የስም አጠራር ዘዴ ነው። ጥናቶች አሉ በዚህ ጉዳይ ላይ ሲያሜ በኢትዮጵያ ምልክት ቋንቋም ተማሪዎቻችን ሰርተውበታል እንዴት ነው ስም የሚሰጠው እኔ መስማይሳናቸው ማህበረሰብ ብሔራዊ ማህበር የመዝገበ ቃላት ዝግጅት ተሳትፌያለሁኝና የመጀመሪያው ማለት ነው ከ30 አመት በኋላ ነው የታተመው የመጀመሪያው ሀ መጽሐፍ የሚባል አለ እንደዚህ አይነት ምልክት ያለው ማለት ነው እሱ ነው የመጀመሪያው እንግዲህ የሚባለው ከሱ በኋላ ነው አሁን ሁለተኛው ዲጂታል ሆኖ እንደገና የታተመው ከ30 አመት በኋላ ማለት እና አብሮ የመስራት እድሉ ስለነበረኝ ካገኘሁት አንዱ ስጦታ የምልክት ሲያሜ ነው እና ያን ጊዜ ጸጉሬ በጣም ረጅም ስለነበር ወጣትነት ብዙ ሰዎች ስም ሲጠሩ በጣት ፊደል ያደርጉና ወይ እዚህ ጋር ወይ ደረት ጋር ወይ ከሆነ ብቻ ወይ ካለባበስ ጋር በሆነ ይገናኝና ሰዎች ናቸው የሚሰጡት ኮሚኒቲው ራሱ አይቶ ማለት ነው ስለዚህ አንዱን ከሌላው መለያ አንድ የሆነ ነገር ፊት ላይ ምልክት ካለ እዛ ምልክት ላይ አው ይጣራል ማለት ነው ለምሳሌ እዚች ጋር የሆነ እንትን ነገር ካለ ወይ ተቆራ ያለ ነገር እንደዚህ ካለ
የኔ ልዩ ምልክት የነበረው እንግዲህ ጸጉር ነበር ጸጉር ረጅም ስለነበረ ያሱ የሚል ሲያመ ይሰጥ ወዶሃላ ጸጉር ነው ጸጉሬን ወዶሃላ ብቆረጠውም በቃ ኦሬዲ እንትን ያለ ስለሆነ መቀየር አልቻልኩም ምክንያቱም ይሄ ግን ማስረጃ ይፈልጋል ማለት ነው ለምሳሌ ዶክተር ያሱን እኔ ሳገኘው ደሞ በዚህ ጸጉር አገኘ ለኔ ያኛው አሁን ምን ማለት ነው ብዬ በጣም አወዛጋቢ ነው የሚሆነውና ይቀየራል በሂደት ይቀየራል ይሄ ስም ወይስ በነበረ መጀመሪያ በተሰጠ ምልክት ነው የሚቀጥለው እንደየ ማህበረሰቡ ሊቀየር አሁን እኔ አዲስ አበባ ነኝ እዚሁ ነው ኮሚኒቲው ጋር በጣም በቅርብ ስለምሰራና ስለምንተዋወቅ እዚሁ ነው እንግዲህ ላለፉት እንግዲህ 15 16 አመታት ከመስማይ ሰናቸው ጋር አብረን ስንሰራ ይሄንን ስም ይዤ ነው የዘለኩት ምናልባት ከዚህ ወጥቼ ሌላ መስማይ ሰናቸው ማህበረሰብ ሶጣ ደግሞ ይቀየራል ይሄ የተረጋገጠ ነው እንደ ድምጽ ቋንቋ ያሶ የሚለውን ቋንቋ የመታወቂያ የፓስፖርት ስም ነው ሌላ ቦታ ሄጄ የሚቀየረው ነገር አይደለም ይሄ የማህበረሰቡ መጠሪያ ስም ነው ስለዚህ ይሄን ምለው አንጽፈው ግን በመለከት ግን እንጠቀምበታለን በድምጽ የምንነጋገርባቸው ቋንቋዎች የስነልሳን ሂደት አላቸውና ስነልሳን በራሱ ከንግግር ጋር የሚገናኝ ነውና የልሳን ንግግርን የሚያጠና ነው ሊንግዊስቲክስ ወይም የስነልሳን ኮርሶችም አሉና የምልክት ቋንቋ ምንድነው ሊባል የሚችለው ይሄን ስነልሳን በምንድነው የተቀየረው ትክክል አሁን ኦልሞስት ያስያሚ የተቀየረ ነው እኔ የምሰራበት የሊንግዊስቲክስ ትምህርት ክፍል ይባላል የተማርኩትም ሊንግዊስቲክስ ነው ሲያሜው በአማርኛው ስነልሳን ነው ይሄ እንግዲህ ከጥንቱ ሲያሜ አንጻር ያየነው ማለት ቋንቋ የሚለውን መሰረት በድምጽ ላይ አንደበታይ የሚሉትን ትርጓሜዎች ነው አሁን ግን ያ ዘመን እየተቀየረ መጥቶ ልሳን የሚለው ነገር ከድምጽ ጋር የተገናኘ መሆን ስለሌለበት ስነ ቋንቋ የሚል ጥያቄዎች እየቀረቡ ነው ስነልሳን ወጥቶ ስነ ቋንቋ ሊሆን ጥያቄዎች እየቀረቡ ነው ጥያቄዎች እየቀረቡ ስነ ቋንቋ ማለት ቋንቋ በባህሪው አንደበታዊም ነው በመልክትም የሚገለጽ ስለሆነ ልሳን የሚለው ነገር ግን ከአንደበት ጋር የሚገናኝ ነው ይሄ በእንግሊዘኛ ያው ላንጉጅ ላንጉጅ ነው ድሮም ላንጉጅ ላንጉጅ ነው ቋንቋ የሚለው ልሳን ከሚለው ጋር ስለሚገናኝ ልሳን የግዕዙ በድምጽ ላይ መሰረት ያደረገ ነው የግዕዝ ቋንቋ መሰለኝ ልሳን ስለዚህ ስነ ቋንቋ ስነ ልሳን ከሚለው ስነ ቋንቋ የሚለው የተሻለ ሆኖ እየተገኘ ነው ስለዚህ ለወደፊት ይለወጣ ማይለወጥ ነገር የለም በጊዜ ብዛት ከግንዛቤ መስፋፋትም ጋር ከጥናትና ምርምሮች ጋር በታገዘ መልኩ የሚካሄድ ይሆናል ማለት ነው የኢትዮጵያ ምልክት ቋንቋ የኢትዮጵያ ነው የሚለውና ሰፊ ነው እንግዲህ ማቃፉ ኢትዮጵያን ነው የሚያሳየው በኢትዮጵያ ውስጥ ያለ ምልክት ቋንቋ ነው የሚባለው ኦሮሚያ ክልል ስንሄድ ኦሮሚያ ቋንቋ ይነገራል ደቡብ ስንሄድ የተለያዩ ብዙ ቋንቋዎች ይነገራሉ ሰሜን ስንሄድ አማርኛና ትግርኛ ሌሎችን ቋንቋዎች ይነገራሉና እንደየክልሉና እንዳለንበት አካባቢ በኢትዮጵያ ውስጥ ያሉ ቋንቋዎች ብዝሃነትን መሰረት ያደረገ የምልክት ቋንቋን እንዴት መግለጽ እንችላለን? በጣም ጥሩ ጥያቄ ነው እንግዲህ ቀደም ብለን እንዳልነው ምልክት ቋንቋ ክልላዊም አይደለም ሀገር አቀፍ ነው ብለናል ዓለም አቀፍም አይደለም ብለናል ስለዚህ አሁን ኢትዮጵያ ውስጥ ከ80 በላይ ቋንቋዎች አሉ ካለን ሁሉም የየራሱ መኖሪያ አካባቢ አለ አፋር ብንሄድ አፋሮች የት እንደሚኖሩ እናቃለን በርታ ወይንም ቤንሻንጉል ብንሄድ የት እንደሚኖሩ ቦታቸው በጣም የተወሰነ ቦታ ነው ደቡብ ውስጥ ብንሄድ ተለያዩ እንደዛ 50 ማህበረሰቦች ቦታ መኖሪያ አላቸው መስማት የተሳናቸው ግን የት ይኖራሉ ያለን እንደሆነ ሁሉም ቦታ ውስጥ ነው ተካተው ነው የሚኖሩ በርታ ውስጥ ይኖራሉ አኝዋክ ውስጥ ይኖራሉ አፋር ውስጥ ይኖራሉ ጋምቤላ ውስጥ ይኖራሉ ሶማሌ ውስጥ አሉ ደቡብ ሀመር ውስጥ ልናገኝ እንችላለን ሁሉም ውስጥ ነው 80 ውስጥም ተካተው ነው የሚኖሩት ማለት ነው 80 ውስጥም ተካተው ነው የሚኖሩት ስለዚህ ለዛ ነው አሁን እዛ በየራሳቸው ማህበረሰብ ውስጥ ጥቅም ላይ የሚጠቀሙትን ቋንቋ አንድ ላይ ስናመጣው ተመሳሳይ ተግባቦት አለ ማለት ነው ልዩነቱ የሃመረንና የሶማሌን ወስደን እስቲ አውሩ بنላቸው የምናየው ልዩነት ያህል አይደለም ከዛ ወስደን ከሰሜን አመተን በመልክት ቋንቋ ተግባቡ سنልገው ሁለቱ ይግባባሉ
يكبابالو كامت أرمينيا ميقلتو نقروتشم ملكتو براسو عن دادر قول زي عدي سببا لاي كالو سوغال مقباباتي چلال فتكي كل مقباباتي چلال بنقرات چلالي يراسي اللمد مالتنو يا عاف مفجايا مارينيانو انجيزينيا ولتينيا قوانقوي ملكت قوانقوا سوستينيا تنش تنش أرمينيا تقرينيا يو حقرينيا هونو قوانقوشن اسما اللهم تنش تنش يكالات كهلوتون يادا بركوينو نقر جن بكو عيدا لهم لمسالي بتلفجي الله يميكاربو بأرومينيا يمي تلالفو تيناو ببيتو عينات نقر ملكتو جالو عاية ملكت قوانكو عصر قوامي عالج يملكت قوانكو عصر قوامي بأرومينيا سمتا نومتا عصر قومو سوان الرد لهم أنت ملكت قوانكو عنو متايو مالك سوان الرد لهم بتككل يمتقل سونا قر وبأرومينيا ميتلالفو ملكت بتككل الرد لهم ناو ده في تصفاتشن ميهونون قدي ييتوبيا ملكت قوانقوا ييتوبيا عند عند بيهراي قوانقوا يهونا البلدنو عند عند بانديرا يهونا البلدنو يهونا لأجر مهم بك أبزو قوانقوا اتشالو قوانقوا اتشنو لولا مردات مغنانيا بزوانو اتشاتشن يهولا اتشنم ملكت قوانقوا بينور هولا اتشن منك بابا كتنم يهنن ميا موالام دقمو يه عند يدمس قوانقوا سماني او چوست يهنن يميا موالا عند قوانقوا بلنا يملكت قوانقوا ياهل يهن يهلا هجرا كف هونو كتجس كتج لعقب باي ميشن عندك شون قوان قوان ناقين يعني شيء. يقول مهين تكم سكان بعد الموقع شو مزازة تلبن. ودار ما يتمل كاشو تاچن بداقو مستاو تاچن كدكتور إياسو هايلو غربان برنك ويتا بزوكم نغروچن انداقن ياشو تسفان نادر قالن دكتور إياسو هايلو با عدي سببا يونورسطي يملكت قوانقوانا يمسماتي تساناچو باهل تناتنا مرمري عدر قالو كزابالفة با ممهرنتم إياقل قلو يغن يالو يبچا دلن بتلا يو يمسماتي تساناچو چگروچ زوريا لاي كميسارو تكيت سبوچ مكاكلم يمتق أسوناچو ከናም ደግሞ የመስማት የተሳናቸው ብቻ ሳይሆን የኢትዮጵያ ቋንቋ እንዲሆንም የምልክት ቋንቋን ለማስፋፋት ትልቅ ዝግጅት እያደረጉ መሆኑንም ያወቅንበት አጋጣሚ ነበር። ሐሳብና አስተያየቶቻችሁን እንጠብቃለን። በተለይም የቋንቋና የምርምር ስራዎችን በተመለከተ እንዲሁም የምልክት ቋንቋ ለመማር ፍላጎት ኖሯችሁ የምንማርበት ቦታ አጣን እንዴት እናገኝ ትምህርቱን ብላችሁ የምትጨነቁ ከሆነ ሐሳቦቻችሁን ከላካችሁልን የትምህርት የሚሰጥበትን ቦታ ለመጠቆም ዝግጅት ነን። ከቀሪ የኢሳት ዝግጅት ጋር ጥሩ ጊዜ እንድታሳልፉ የተመኘን በሁለተኛው ክፍል በቀጣዩ ሳምንት ከዶክተር ጋር የምንገናኝበትን እድል የምንፈጥር ነው የሚሆነው። የመላው የስቱዲዮ ባለሙያዎች እንስራ በብቃት ወደዚህ ወደናንተ እንዲደርስ በማድረግ የበኩላቸውን አስተዋጽኦ አበርክተዋል። ዳዊት ጎሳይ የምልክት ቋንቋውን እያስተረጎመ አብሮን ነበር። ጥሩ ጊዜ አሳልፉ። መልካም ቀን። ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ ዳጉ